የፕሪሚየር ሊጉ የፌብሩዋሪ ወር ምርጦች በዛሬው ለት ይፋ ተደርጓል። ከአስልጣኝ የርገን ክሎፕ ጋር በተያያዘም አዲስ የወጡ መረጃዎች አሉ። ሰላም የተከበራችሁና ውድ አድማጮች እንዴት ናችሁ? ለታዩ ነጫጭ የስፖርት መረጃዎች ከላንጋኖ ስፖርት ይጀላችሁ ቀርብ ያለው። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድርጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። በመጀመሪያ ላይ የፕሪሚየር ሊጉን የወሩን ምርጦች በማቅረብ የሚጀምርላችሁ ሆናል የማንቸስተር ዩናይትዱ የፊት መስመር አጥቂ ራስሙስ ሆይሉንድ የፌብሪ ወር ምርጥ ተጫዋች በመባል ተመርጧል ራስሙስ ሆይሉንድ በፌብሪ ወር ምርጥ የሚባል ጊዜን ነበር ያሳለፈው ይህንንም መስረት በማድረግ የወሩ ምርጥ ተጫዋች በመባል ተመርጧል በፌብሪ ወር ውስጥ ራስሙስ ሆይሉንድ በአራቱም ጨዋታዎች ላይ ጎል ማስቆጠር ችሏል በአራቱም ታዲያ ማንቸስተር ዩናይትዶች አሸናፊ ነበሩ ይህንንም መስረት በማድረግ ነው ራስሙስ ሆይሉንድ የወሩ ምርጥ ተጫዋች በመባል የተ በሌላ በኩል የወሩ ምርጥ አሰልጣኝም በዛሬ ሁለት ይፋ ተደርጓል የአርሰናሉ ሚኬል አርቴታ በፕሪሚየር ሊጉ ለሰባተኛ ጊዜ የወሩ ምርጥ አሰልጣኝ በመባል ተመርጧል አሰልጣኝ ሚኬል አርቴታ ታዲያ በፌብሩዋሪ ወር ውስጥ አራቱንም ጨዋታ ማሸነፍ ችሏል ሊቨርፑልን ዌስትሃም ዩናይትድን እንዲሁም ብርንሌ ና ኒውካስል ዩናይትድን ነው ማሸነፍ የቻለው በዚህ ጊዜ ታዲያ ሁለት ጎሎችን ብቻ ያስተናገደ ሲሆን በርካታ ጎሎችን ማስቆጠር ችሏል በአጠቃላይ በፌብሩዋሪ ወር ውስጥ አርሰናሎች ወደ 18 የሚጠጋ ጎል ነው ያስቆጠሩት በዚህም አሰልጣኝ ሚኬል አርቴታ የወሩ ምርጥ አሰልጣኝ በመባል ተመርጧል በዚህም ታዲያ ለሰባተኛ ጊዜ ነው የተመረጠው በፕሪሚየር ሊጉ ታሪክም አሁን ላይ ከራፋኤል ቤኒቴዝ ጋር እኩል ሆኗል ማለት ነው ራፋል ቤኒቴዝ በፕሪሚየር ሊጉ በነበራቸው ቆይታ ሰባት ጊዜ የወሩ ምርጥ አሰልጣኝ ተብሎ የተመረጡ ሲሆን አሰልጣኝ ሚኬል አርቴታም አሁን በ160 ጨዋታው ለሰባተኛ ጊዜ የወሩ ምርጥ አሰልጣኝ በመባል ተመርጧል ወጣቱ ኮቢ ማይኖ ያስቆጠራት ጎል ደግሞ የወሩ ምርጥ ጎል በመባል ተመርጣለች ኮቢ ማይኖ ሃምፕተን ወንደርስ ጋር በነበረው ጨዋታ ላይ በ ሰባተኛው ደቂቃ ላይ ያስቆጠራት እና ማንቸስተር ዩናይትዶችም ሙሉ ሶስት ነጥብ ይዘው እንዲወጡ ያስቻላች ጎሉ የወሩ ምርጥ ጎል በመባል ተመርጣለች በዚህም መስረት ማንቸስተር ዩናይትዶች በፌብሪ ወር ውስጥ ሁለት አሸናፊ አግኝተዋል ማለት ነው በጎል በኩል ኮቢ ማይኖ እንዲሁም በተጫዋችነት በኩል ደግሞ ራስሞስ ሆይሉንድ የወሩ ምርጥ ተጫዋች በመባል ተመርጧል አሁን ደግሞ ወደ ሌሎች መረጃዎች እናልፋለን ከቸልሲ ጋር በተያዘ እየተወራ ያሉትን መረጃዎች እንመለከታለን ቸልሲዎች በጉዳቱ በኩል አሁንም መቸገራቸውን ቀጥለዋል የቡድኑ ተጫዋች ቤንችልዌል አሁንም ከፍተኛ የሆነ ጉዳት እንዳጋጠመው ነው የተገለጸው ተጫዋቹ አሁን ስፔሻሊስት ለመመልከት መጓዙን የተገለጸው አሰልጣኝ ሞሪስዮ ፖቲኖ በዘንድ ውድድር አመት ሙሉ ቡድናቸውን አንድ ላይ ማግኘት አልቻሉም አንዱ መጣ ሲባል ሌላኛው ይሄዳል እንዲሁም አንዳንድ ተጫዋቾች እየመጡ ብዙም ከጉዳታቸው ሳያገግቡ እየተመለሱ ይገኛሉ እንደምሳሌ የሮሚዮ ላቪዋን ጉዳይ መመልከት ይቻላል ሮሚዮ ላቪያ ባለፈው ክረምት ከፈረመ በኋላ ምንም አይነት ጨዋታ ሳይጫወት ለረጅም ጊዜ ከቆየ በኋላ አንድ ጨዋታ ላይ ተሳትፎ ከዛ በኋላ ተመልሶ በጉዳት ምክንያት ጠፍቷል ክሪስቶፈርን ኩኩ ብቅ እያለ በዛ ጭልጥ እያለ የሚጠፋ ተጫዋች ሆኗል በተጨማሪም የብሩኖ አምበል ለሪስ ጀምስን በተደጋጋሚ በጉዳት ምክንያት ከሜዳ የራቀ ይገኛል ተጫዋቹ አሁን የቀዶ ጥገና ህክምና አድርጎ በማገገም ላይ ነው የሚገኘው በሌላ በኩል ታዲያ ቤንችል ወይልም እንዲሁ እየመጣ ተመልሶ በመጥፋት ላይ የሚገኝ ተጫዋች ነው አሁንም ታዲያ የተጫዋች በሌላ ጉዳት ምክንያት መራቁ ነው የተገለጸ Oh ሊቨርፑል ቸልሲ በአንድ ተጫዋች ላይ እየተፈካከሩ እንደሚገኙ ተገልጿል ተጫዋቹ በአሁኑ ሰዓት ለአርቢ ላይብዚች እየተጫወተ የሚገኘው ሎይስ ኦፔንዳ ነው ሎይስ ፔንዳ ዘንድሮ በ35 ጨዋታዎች ላይ ተሰልፎ ተጫውቶ 21 ጎል አስቆጥሮ አምስት ጊዜ አሲስት ማድረግ ችሏል ይህ የ23 ዓመት የፊት መስመር አጥቂ ባለፈው ከረምት ነበረ ወደ አርቢ ላይብዚች የተጓዘው አሁን ግን በርካታ የፕሪምየር ሊግ ክለቦች እየተመለከቱት ይገኛሉ በዚህ መሰረት ቸልሲ ና ሊቨርፑልም በዚህ ተጫዋች ላይ እንደሚፈካከሩን የተገለጸው ተጫዋቹ ስሙ ከአርሰናልና ና ማንቸስተር ዩናይትድ ጋርም የተነሳበት አጋጣሚ አለ ነገር ግን አሁን ቸልሲ እና ሊቨርፑል የተሻለ እንቅስቃሴ ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው ተጫዋቹ ባለፈው አመት እንደመዘዋወሩ ከፍተኛ የሆነ የዝውር ሂሳብ ይጠይቅበታልም ተብሎ ነው የሚጠበቀው በአጠቃላይ ተጫዋቹ እስከ 2028 የሚያቆይ ኮንትራት አለው አሁን ላይ 55 ሚሊዮን ዩሮ የተገመተ ተጫዋች ነው አሰልጣኝ ሞሪሲዮ ነው በቸልሲ የሚቆዩ ከሆነ ከቸልሲ ባለስልጣናት ጋር ሊቀያየሙ እንደሚችሉ ተገልጸዋል። የቸልሲ ባለስልጣናት ከገንዘብ ጋር በተያያዘ በቀጣዩ ከረምት በርካታ ተጫዋቾችን እንደሚሸጡ እየተገለጸ ይገኛል በትንሹ 100 ሚሊዮን ፓውንድ ማግኘት ስለሚኖርባቸው ስም ጥር የሆኑ ተጫዋቾችንም ሊሸጡ እንደሚችሉ የተገለጸው በተለየ መልኩ የኮነር ጋለጋር ስም ነው አሁንም በድጋሚ እየተነሳ የሚገኘው ኮነር ጋለጋር በቀጣዩ ከረምት አዲስ ኮንትራት የማይፈርም ከሆነ በክለቡም ሊሸጥ እንደሚችል ነው እየተገለጸ የሚገኘው በተጨማሪም ትሬቬቻሎባ እና አርማንዶ ብሮያም ሊሸጡ እንደሚችሉ ተገልጿል ከኮነር ጋላጋር ጋር በተያዘ አሰልጣኝ ሞሪሲዮ ፖቺቲኖ በርካታውን ጊዜ ተጫዋቹ እንዳይሸጥ ከክለቡ ባለስልጣናት ጋር ተከራክረው ነው ያስቀሩት አሁን ታዲያ በቀጣዩ ክረምት ሌሎች ተጫዋቾችን ከጁን 30 አስቀድመው የማይሸጡ ከሆነ የቸልሲ ባለስልጣናት ጎነር ጋላጋርን አስቀድሞ ሊሸጡ እንደሚችሉ የተገለጸው በዚህም ምክንያት ከአሰልጣኝ ሞሪሲዮ ፖቺቲኖ ጋር ሊቀያየሙ እንደሚችሉ ተገልጿል በሌላ በኩል ደግሞ ቸልሲዎች በቀጣዩ ከረምት አሰልጣኝ ሊቀይሩ ይችላሉ ያለው ጃኮብስ ነው ቤንጃኮብስ ከጊሚ ስፖርት ጋር ባደረገው ቃለ መጠየቅ የቸልሲ ባለስልጣናት በርካታ አሰልጣኞችን እየተመለከቱ ይገኛሉ ሲል ነው የገለጸው የቀድሞ የጀርመን ብሔራዊ ቡድን አሰልጣኝ የሆነው ሃንሲ ፍሊክ እንዲሁም ዩሊየን ሌፕቶጉ በቸልሲ እይታ ውስጥ የሚገኙ አሰልጣኙ ሲሆኑ የኒውካስትል ዩናይትዱ ኤዲ ሃውም እንዲሁ በቸልሲ እይታ ውስጥ ይገኛል ሲል ነው የገለጸው እንዳጠቃላይ የኒውካስል ዩናይትዱ ኤዲ ሃው ወደ ቸልሲ ሊመጣ የሚችልበት አጋጣሚም ሰፊ ሊሆን እንደሚችል ነው ቤንጃኮብስ የተናገረው እ አጠቃላይ ቸልሲዎች በቀጣዩ ክረምት አሰልጣኝ ሞሪሲዮ ፖቼቲኖን ሊቀይሩ ይችላሉ የሚሉ መረጃዎችም ተበራክተዋል አሰልጣኙ ከአሁን በኋላ ባለው ጊዜ ውስጥ የኤፍኤ ካፕ ዋንጫን አሸነፎ በቀጣይ ዓመት በሚደረገው የዩሮፓ ሊግ ላይ መሳተፍ የማይችል ከሆነ አሰልጣኙ ሊሰናበት እንደሚችል ነው እየተገለጸ የሚገኘው በዚህም መሰረት በርካታ አሰልጣኞች ስማቸው ከቸልሲ ጋር በመነሳት ላይ ይገኛል ከአርሰናል ጋር በተያያዘ የተወሩ ያሉን መረጃዎች ስንመለከት የኤሚል ስሚዝሮን ጉዳይ እናገኛለን ኤሚል ስሚዝሮ በቀጣዩ ክረምት ሊሸጥ እንደሚችል እየተገለጸ ይገኛል ኤሚል ስሚዝሮ በጉዳት ምክንያት ለረጅም ጊዜ ከሜዳ ከራቀ በኋላ በቅርቡ ወደ ሜዳ ተመልሶ የመጫወት ድል እያገኘ ነበረ ነገር ግን ከቅርብ ጊዜ ወዲህ ደግሞ የመሰለፍ ድልም እየተነፈገ ይገኛል በተለየ መልኩ ደግሞ የጆርጂኒሆ በጥሩ ብቃት ላይ መገኘት የተጫዋቹን መሰለፍ እየቀነሰው እንደሚገኝ የተገለጸው በዚህ መሰረት በቀጣዩ ክረምት ደግሞ ሌሎች የአማካይ ስፍራ ተጫዋቾችን ሊያስፈርሙ ስለሚችሉ ኤሚል ሊሸጥ እንደሚችል ነው የተገለጸው አሁን ቶማስ ፓርቲም ወደ ሜዳ ተመልሷል ይህ ታዲያ የኤምልስ ሚዝሮን የመሰለፍ እድል በከፍተኛ ደረጃም ሊቀነስ እንደሚችል ነው የተገለጸ የሚገኘው በቀጣይ ክረምትም አዳዲስ የአማካይ ስፍራ ተጫዋቾች ሊመጡ ስለሚችሉ ኤምልስ ሚዝሮ እንደሚሸጥ ነው በስፋት እየተገለጸ የሚገኘው ዌስትሃም ዩናይትዶችም ይህንን ተጫዋች በቅርበት እየተከታተሉ ይገኛሉ ሲለ የዘገበው ደግሞ ሩዲ ጋሊቲ ነው እንደ ሩዲ ጋሊቲ ዘገባ ከሆነ ዌስትሃም ዩናይትዶች በቀጣዩ ክረምት ሉካስ ፓኬታ ለማንቸስተር ሲቲ የሚሸጡት ከሆነ ኤምልስ ሚዝሮን ከአርሳ ለማስፈረም ሙከራ ያደርጋል ይፈልጋሉ ሲል ነው የገለጸው ኒውካስል ዩናይትዶች የአርሰናሉን ግብ ጠባቂ አሮን ራምስዴል ለማስፈረም የሚደረገውን ፎክር መቀላቀላቸው እየተገለጸ ይገኛል ኒውካስል ዩናይትዶች በቀጣዩ ክረምት አዲስ ግብ ጠባቂ እንደሚያስፈርሙ ነው እየተገለጸ የሚገኘው በዚህም መሰረት አርሰናልን ይለቃል ተብሎ የሚጠበቀውን አሮን ራምስዴል በቀጣዩ ክረምት ከቸልሲ ጋር በመፈካከር ለማስፈረም ሙከራ እንደሚያደርጉ ተገልጿል አሮን ራምስዴልም በበቂ ሁኔታ በዋናነት እየተሰለፈ ለመጫወት በማሰብ ክለቡ ሊለቅ እንደሚችል ነው የተገለጸው ነገር ግን ወደ ኒውካስል ዩናይትድ የሚያመራ ከሆነ ከኒክ ፖፕ ጋር ከፍተኛ የሆነ ሞክር እንደሚጠብቀው ተገልጿል በአጠቃላይ ግን ኒውካስል ዩናይትዶች ይህንን ተጫዋች በቀጣዩ ክረምት ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው አርሰናሎች በአሁኑ ሰዓት ለቦሩሻ ዶርትሙንድ እየተጫወተ የሚገኘውን የቀድሞ ተጫዋቻቸውን ዶኒኤል ማለን ለማስፈረም አቅደዋል ሲል ጊሚ ስፖርት ዘግበዋል ከጊሚ ስፖርት ጋር ቃለ መጠየቅ ያደረገው ዲን ጆንስ እንደተናገረው ከሆነ አርሰናሎች ይህንን ተጫዋች እየተመለከቱት ይገኛሉ ተጫዋቹንም ለማስፈረም እስከ 26 ሚሊየን ፓውንድ አዘጋጅተዋል ሲል ነው የገለጸው የ25 ዓመቱ ዶኒኤል ማለን ፒስቪ ለቆ ፖሩሻ ዶርትሙንድን ከተቀላቀለ በኋላ በጀርመን ብዙም የመሰለ ፍድል እየተሰጠው አይደለም እና ተጫዋቹ ዘንድሮ ክለቡን ሊለቅ እንደሚችልም ነው በስፋት እየተገለጸ እየገለጸ የሚገኘው ዶኔል ማለን ታዲያ በአንድ አጋጣሚ በአርሳል አካዳሚ ውስጥ ማለፍ የቻለ ተጫዋች ነው ይህ ተጫዋች አሁን ወደ አርሳል ሊመጣ የሚችልበት አጋጣሚም እንዳለ ነው የተገለጸው ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን ከኢብራሂም ኮናቴ ና ጆይ ጎሜዝ ጋር በተያያዘ በርካታ የሊቨርፑል ደጋፊዎች ስጋት እንደገባቸው ይታወቃል ተጫዋቾቹ ግን በቀጣዩ ጨዋታ ላይ ሊሳተፉ እንደሚችሉ አሰልጣኝ የእርገን ክሎፕ ፍልጭ ሰጥተዋል ከጆይ ጎሜዝ ጋር በተያያዘ ምንም አይነት ጉዳት እንደሌለውና ተጫዋቹ በቅርቡ በርካታ ጨዋታዎች ላይ ተሰልፎ እየተጫወተ ስለሚገኝ ለተጫዋቹ ረፍት ለመስጠት በማሰብ ነው ያስወጣ ነው በማለት ነው አሰልጣኝ የእርገን ክሎፕ የገለጹት ከኢብራሂማ ኮናቴ ጋር በተያያዘም ግን ለጥንቃቄ እንደሆነ ነው አሰልጣኙ የገለጹት ኢብራሂም ኮናቴ በአጠገቤ ሲያልፈኝ ያልፈኝ በኋላ የምሮት ከሆነ ጉዳት ሊያጋጥመኝ ይችላል የደሞ ደግሞ ሊጎዳኝ ይችላል በማለት ነበር የነገረኝ ስለዚህ ሌላ አደጋ ለማስከተል ስላልፈልግን ተጫዋቹ እንዲቀየር አድርገናል ከዛ በተረፈ ግን ተጫዋቹ በጥሩ ሁኔታ ላይ ስለሚገኝ በቀጣዩ ጨዋታ ላይ ሊሳተፍ ይችላል ሲል ነው የርገን ክሎፕ የገለጸው በቀጣዩ እሁድ በሊቨርፑል እና ማንቸስተር ሲቲ መካከል አንፊልድ ሮድ ላይ የሚደረገው ጨዋታ በርካታ ግለሰቦችን እያነጋገረ ይገኛል የሁለቱ ክለቦች ተጫዋቾችም በቅርቡ ቃላቶችን እየተመላለሱ ይገኛሉ በተለየ መልኩ ደግሞ ትሬንት አሌክዛንደር አርኖልድ የተናገረውን ተከትሎ ሮቢን ዲያዝ እና ኤርሊንግ ሃላንድ ለተጫዋቹ ምላሽ የሰጡበት አጋጣሚ አለ የሁለቱ ክለቦች ጨዋታ በቀጣዩ እሁድ ከዋንጫው ፉክር ጋር በተያዘ አንድ ነገር ሊጠቁመን እንደሚችል ነው የተገለጸው ከሁሉ ጨዋታ ጋር በተያዘ ጋሪ ኔቨል የተናገረውን ነገር የማቀርብላቸው በቀጣዩ ቅዳሜ ምን የሚፈጠር ይመስላችኋል እኔ እንደሚመስለኝ ሲቲ የሚያሸንፍ ይመስለኛል ሊቨርፑሎች እንዲያሸንፉ ፈልጋለሁ ምክንያቱም የዋንጫው ፍክሩ ክፍት እንዲሆን ስለምፈልግ ነገር ግን ሲቲዎች ሁለት ያሸንፋሉ ሁለት አሸንፈው ስራቸውን ይጨርሳሉ ሲል ነው ጋሪ ኔቨል እየተናገረው አጠቃላይ በቀጣዩ እሁድ የሚደረገው ጨዋታ ከዋንጫው ፍክሩ ጋር በተያዘ የሚጠቁመን ነገር ሊኖር እንደሚችል ነው የሚጠብቀው ሊቨርፑሎች በርካታ ተጫዋቾቻቸው በጉዳት ምክንያት ከዚህ ጨዋታ ውጭ እና በርካቶችም ግምታቸውን ለማንቸስተር ሲቲ በመስጠት ላይ ይገኛሉ ነገር ግን አምፊልድ ሮድ ላይ ጨዋታው ከባድ ሊሆን እንደሚችልም ተገልጿል ከአሰልጣኝ የርገን ክሎፕ ወደፊት ቆይታ ጋር በተያዘ ክርስቲያን ፎልክ ለቢልድ በጻፈው ጽሁፉ ላይ ያስቀመጠው አዲስ ነገር አለ አሰልጣኝ የርገን ክሎፕ በውድድር አመቱ መጨረሻ ላይ ሊቨርፑልን እንደሚሰናበተው ይታወቃል በርካታ ክለቦችም ይህንን አሰልጣኝ ወደ ክለባቸው ማምጣት ይፈልጋሉ በተጨማሪም የጀርመን ብሔራዊ ቡድንም ቡድናቸውን እንዲያሰለጥንላቸው ይፈልጋሉ ና ከአሰልጣኙ ጋር በተያዘ በርካታ ክለቦችም ናቸው እየተንቀሳቀሰ የሚገኙት ባርሴሆና ተጅ ወደ ክለባቸው ማምጣት ይፈልጋሉ ነገር ግን ከአሰልጣኝ የርገን ክሎፕ ጋር በተያዘ አሰልጣኙ አንድ አመት ረፍት መውሰድ እንደሚ እንደሚፈልጉ ነው የተገለጸው ስለዚህ በቀጣይ አመት ወደ አሰልጣኝነት አይመለሱም ሲል ነው ክርስቲያን ፎልክ የጻፈው ክሪስቲያን ፎልክ ቢልድ ላይ በጻፈው ጽሁፍም እንደገለጸው ከሆነ አሰልጣኙ ወደ ጀርመን ብሔራዊ ቡድን የመምጣት እድሉ እየሰፋ ነው ስለዚህ ቀጣዩን አመት ረፍት ካደረገ በኋላ በቀጣዩ በ2025 ክረምት ላይ ደግሞ ወደ ጀርመን ብሔራዊ ቡድን የሚመጣ ይሆናል እስከዛ ደግሞ የጀርመን ብሔራዊ ቡድን በምክትል አሰልጣኙ የሚቆይ ይሆናል ምክንያቱም ዩሊየን ናግልስማን ወደ ክለብ አሰልጣኝነቱ የሚመለስ ነው የሚሆነው ዩሊየን ናግልስማን በአሁኑ ሰዓት በማንቸስተር ዩናይትድ እንዲሁም በቦሩሺያ ዶርትሙንድ እና ባርሴሎና እይታ ውስጥ ይገኛል ስለዚህ ይህ አሰልጣኝ በቀጣዩ ክረምት የጀርመን ብሔራዊ ቡድንን ስለሚለቅ ሳንድሮ ዋግነር የምክትል አሰልጣኙ ማለት ነው የጀርመን ብሔራዊ ቡድን አሰልጣኝ በመሆን የርገን ክሎፕ ወደ ቡድኑ እስኪመጣ ይዞ ይቆያል ሲል ነው ክሪስቲያን ፎልክ እያገለጸው ከማንቸስተር ዩናይትድ ጋር በተያዘ ደግሞ እየተወረ መረጃዎች እንመለከታለን ሃሪኬን ወደ ማንቸስተር ዩናይትድ ሊመጣ እንደሚችል ቶክ ስፖርት ዘግበዋል ቶክ ስፖርት ይዞት የወጣው መረጃ እንደሚያመላክተው ከሆነ ተጫዋቹ በፕሪሚየር ሊጉ ተመልሶ መጫወቱ የማይቀር ነው ሲል ነው የገለጸው ሃሪኬን ወደ ባየር ሙኒክ ካመራ በኋላ በግሉ ምርጥ የሚባል ጊዜን በማሳለፍ ላይ ይገኛል እስካሁን በርካታ ጎሎችን ለክለቡ ማስቆጠር ችሏል በርካታ ሪከርዶችንም የሰበረበት አጋጣሚ አለ ነገር ግን ከባየር ሙኒክ ጋር እስከ 2027 የሚያቆየው ኮንትራት አለው በተጨማሪም ደግሞ ለተጫዋቹ ባየር ሙኒኮች ከፍተኛ የሆነ የዝውውር ሂሳብ በመክፈላቸው ተጫዋቹን በቀላሉ ይለቆታል ተብሎ አይጠበቅም ነገር ግን የክለቡ ባለቤት ወይም ደግሞ በቅርቡ የማኒስተር ዩናይትድን 25 በመቶ ድርሻ በእጃቸው ያስገቡት ሰር ራትክሊፍ ሀሪኬንን ማስፈረም ከፍተኛው እቅዳቸው ማድረጋቸው ነው እየተገለጸ የሚገኘው በዚህም መሰረት ሀሪኬን ወደ ማንችስተር ዩናይትድ ሊያመራ እንደሚችል ተገልጿል በርካታ አሰልጣኞች ስማቸው ከማንቸስተር ዩናይትድ ጋር በመነሳት ላይ ይገኛል ቲምቶክ ይዞት የወጣው መረጃ እንደሚያመላክተው ከሆነ በማንቸስተር ዩናይትድ እይታ ውስጥ ከሚገኙ አሰልጣኞች ውስጥ ቲያጎ ሞታ አንደኛው ነው ሲል ነው የገለጸው በአሁኑ ሰዓት ቦሎኛን በማሰልጠን ላይ የሚገኘው ቲያጎ ሞታ ምርጥ የሚባል ስራ ነው በቦሎኛ እየሰራ የሚገኘው የ41 አመቱ የቀድሞ የባርሴሎና አማካይ ጥሩ የሚባል ጊዜን ከቦሎኛ ጋር በማሳለፍ ላይ ይገኛል በሴሪ አሁን ቦሎኛ አራተኛ ደረጃ ላይ እንዲቀመጡ ማስቻል የቻለ አሰልጣኝ ነው እንዲሁም ጥሩ ፈጣሪ አሰልጣኝ ነው እየተገለጸ የሚገኘው በዚህም መሰረት ማንቸስተር ዩናይትዶች ይህንን ልዩ አሰልጣኝ ወደ ክለባቸው ለማምጣት መዘጋጀታቸው ነው እየተገለጸ የሚገኘው ቲያጎ ሞታ በአንድ ጊዜ ከሶከር ዲስፓሽ ጋር ባደረገው ቃለ መጥይቅ እኔ ይዤ ወደ ሜዳ የምገባው ፎርሜሽን ሁለት ሰባት ሁለት ነው ሲል ነው የገለጸው ግብ ጠባቂም የማጥቃት ስራ ላይ መሳተፍ ይኖርበታል አጥቂም ደግሞ የመከላከል ስራ ላይ መሳተፍ ይኖርበታል በአጠቃላይ ሁሉም ተጫዋቾች የሚሳተፉበትን ፎርሜሽን ነው ይዤ ወደ ሜዳ የምገባው በማለት ተናግሮ ነበር እንደ አጠቃላይ ይህንን አሰልጣኝ ሰርቪ ናይትሮች እየተመለከቱ እንደሚገኙና በቀጣዩ ክረምትም ወደ ክለባቸው ሊያመጡ እንደሚችሉ ነው የተገለጸው የማንቸስተር ዩናይትድ ጀደን ሳንቾ በብሩሻ ዶርትሙንድ ህይወት እየቀና ወንዳል ተገልጿል ተጫዋቹ ከአስንጣኝ እርግቴን ጋር ከተቀያየመ በኋላ በክለቡ መታገዱ ይታወቃል በኋላ ላይም ታዲያ ተጫዋቹ በውሰት ለቦሩሻ ዶርትሙንድ ተሰጥቶ ነበር ወደ ቦሮሻ ዶርትሙንድ ካመራ በኋላም ተጫዋቹ በመጀመሪያው ጨዋታ ላይ ምርጥ የሚባል እንቅስቃሴን ማድረግ ችሏል ከዛ በኋላ ግን የተሳካ ጊዜን ማሳለፍ አልቻለም እንደ ምክንያት ደግሞ እየቀረበ የሚገኘው ተጫዋቹ አሁንም ወደ ቦሩሻ ካመራ በኋላ በሚፈልገው ቦታ ላይ አለመጫወቱ እንደሆነ ነው የክለቡ አስልጣኝ የገለጹት የክለቡ አሰልጣኝ እንደተናገረው ከሆነ ታዲያ ለጄደን ሳንቾ ብቃት መውረድ ሁለት ነገሮች እንደ ምክንያት ይቀርባሉ ሲል ነው ቴርዚች የተናገረው የመጀመሪያው በማንቸስተር ዩናይትድ አራት ወራትን ሳይጫወት ማሳለፉ እንደሆነ ነው የገለጸው ይህ በተጫዋቹ አካላዊ ብቃት ላይ የራሱ የሆነ ተጽዕኖን አሳድሯል ሲል የገለጸው ሲሆን ሁለተኛው ነገር ደግሞ ተጫዋቹ መጫወት በሚፈልግበት ቦታ ላይ አለመጫወቱ እንደሆነ የተገለጸው ተጫዋቹ በአስር ቁጥር ቦታ ላይ መጫወት ይፈልጋል አሁን ግን በአስር ቁጥር ቦታ ላይ ጁሊየን ብራንት ና ማርኮ ሪውስ ምርጥ የሚባል ስራን እየሰሩ ስለሚገኙ ተጫዋቹ እዛ ቦታ ላይ መሰለፍ እንዳልቻለ ነው የክለቡ አሰልጣኝ እየተናገሩት እነዚህ ሁለቱ ነገሮች ለተጫዋቹ ብቃት መውረድ የራሳቸው የሆነ አስተዋጽኦ እንዳበረከቱ ነው ኤዲን ተርዚቺ የተናገረው ማንቸስተር ዩናይትዶች በቀጣዩ ዓመት በሻምፒዮንስ ሊጉ ለመሳተፍ የነበራቸው እድል አሁንም እየተመናመነ እንደሚገኝ ተገልጿል የግድ በቀጣዩ ዓመት በቀጥታ በሻምፒዮንስ ሊግ ላይ ለመሳተፍ እስከ አራተኛ ይዞ ማጠናቀቅ አስፈላጊ ነው ነገር ግን ዘንድሮ እስከ አምስተኛ የወጡ ክለቦችም በሻምፒዮንስ ሊጉ የመሳተፍ እድል ይኖራቸዋል ይህንን ሊያገኙ የሚችሉት ግን የሀገራቸው ክለቦች በሚያስመዘግቡት ውጤት ላይ ተመርኩዘው ነው በአሁኑ ሰዓት በአውሮፓ መድረክ በሻምፒዮንስ ሊጉ ማንቸስተር ሲቲ ወደ ቀጣዩ ዙር ያለፈ ሲሆን አርሳል እስካሁን ባለው ሁኔታ ቀጣይ አንድ ቀሪ ጨዋታ ይቀረዋል ይህንን ጨዋታ የሚያሸንፍ ከሆነ ወደ ቀጣዩ ዙር ሊያልፍ ይችላል ተብሎ ይጠበቃል ከዛ በተረፈ ግን በዩሮፓ ሊግ እና ዩሮፓ ኮንፈረንስ ሊግ እየተሳተፉ የሚገኙ ክለቦች መልካም ውጤታ ለማስመዝገባቸው በእንግሊዝ ኮፊሽንት ቁጥር ላይ የራሱ የሆነ ተጽዕኖ እንዲያሳድር እንደሚችል ነው የተገለጸው ሊቨርፑሎች በትላንትናው ምሽት አምስት ለአንድ በሆነ ውጤት ያሸነፉ ቢሆንም ዌስትሃም ዩናይትድ በፍራይቡርግ አንድ ለባዶ ተሸንፏል ብራይተን ና ሆቫ አልቢዮን ደግሞ በሮማ አራት ለባዶ በሆነ ውጤት ተሸንፏል ዌስትሃም ዩናይትዶች ቀጣዩን ጨዋታ በሜዳቸው እንደመጫወታቸው መጠን ይህንን ጨዋታ ውጤቱን ቀልብሰው ወደ በቀጣዩ ዙር ሊያልፉ የሚችሉበት አጋጣሚ ሰፊ ሊሆን እንደሚችል ይጠበቃል ነገር ግን ብራይተን ና ሆቭ አልቢዮኖች አራት ጎሎችን ነው ያስተናገዱትና የብራይተን ከባድ ሊሆን እንደሚችል ነው የተገለጸው በሌላ በኩል ደግሞ አስቶን ቪላን በትናንትና ሁለት ከአያክስ አምስተርዳም ጋር ዜሮዋቻ ነው የተለያየው በአጠቃላይ እነዚህ ክለቦች ወደ ቀጣዩ ዙር የማያልፉ ከሆነ ከእንግሊዝ ፕሪሚየር ሊግ ወደ ሻምፒዮንስ ሊጉ የሚያልፈው አምስተኛ ክለብ ማግኘት ከባድ እንደሚሆን ነው የተገለጸው ነገር ግን እነዚህ ክለቦች ተሳክቶላቸው ቀጣዩን ዙር የሚቀላቀሉ ከሆነ ከእንግሊዝ አምስተኛ ክለብ በቀጣይ አመት በሚደረ የሻምፒዮንስ ሊግ ውድድር ላይ ሊሳተፍ እንደሚችል ተገልጿል ኒውካስል ዩናይትዶች የጀማል ላሳልስን ኮንትራት በአንድ ዓመት አራዝመዋል በዚህም መስረት ጀማል ላሳልስ እስከ 2025 በክለቡ የሚቆይ ነው የሚሆነው የክለቡ አንበል የሆነው ጀማል ላሳልስ በርካታውን ጊዜ በጉዳት ምክንያት ከሜዳ ርቆ የቆየበት አጋጣሚ አለ ነገር ግን ተጫዋቹ አሁን ኮንትራቱ ተራዝሞትንለታል በዚህም መስረት እስከ 2025 ከክለቡ ጋር የሚቆይ ነው የሚሆነው ኒውካስል ዩናይትዶች የቸልሲውን ወጣት ተጫዋች ሉዊስ ሆል በቋሚነት ለማስፈረም ቀረባቸውን የክለቡ አሰልጣኝ ኤዲ ሀው ገልጿል ተጫዋቹ በአሁኑ ሰዓት በውሰት ነው እየተጫወተ ና ይህ የተጫዋቹ የውሰት ውል ቆይታ ቋሚ የሚሆንበት እድል እየተቃረበ እንደሚገኝ ነው የተገለጸው በዚህ መሰረት ኒውካስል ዩናይትዶች ለተጫዋቹ ዝውርም 30 ሚሊየን ፓውንድ እንደሚከፍሉ የተገለጸው አሁን ተጫዋቹ በርካታ ጨዋታዎች ላይ በመሳተፉ ተቃርቧል ና በቅርቡ ሌሎች ጨዋታዎች ላይ ተሰልፎ የሚጫወት ከሆነ የተጫዋቹ የውሰት ውል በቀጥታ ወደ ቋሚነት የሚ ቀየር ነው የሚሆነው በዚህ መሰረት ኒውካስል ዩናይትዶች ለክለቡ 30 ሚሊየን ፓውንድ እንደሚከፍሉ ነው የተገለጸው እንግዲህ አለማዎች ለዛሬ ያዘጋጀውላችሁና ጫጭር መረጃዎች በዚሁ አጥናቂ ያለው በቀጣይ በሌላ ፕሮግራም እስክንገናኝ ደህን አቆዩኝ።